ልጆች እንዴት ናችሁ? እንዴት ነው? ርዕሱ የተጀመረው ምዕራፍ ሁለት ሊጠናቀቅ ነው። እንግዲህ አሁን እንግዲህ ከግማሽ በላይ ሄደናል። እንግዲህ አሁን ይህ የጀመርነው የሙሉ ቁጥሮች ስርዓትና አራት መሰረታዊ ስሌቶች ዛሬ 20ኛው ክፍለ ጊዜ ነው። እንግዲህ አሁን የጀመርነው የሙሉ ቁጥሮች አልቀው ወደ ስሌት ገብተናል። ትኩረታችን ያደረግነው በማካፈል ላይ ነው ሰሞኑን። እንግዲህ የዕለቱን ትምህርት ለመጀመር እንደለመድነው በማሟሟቂያ ጥያቄዎች ላይ እንጀምራለን። እንግዲህ ባለፈው ክፍለ ጊዜ ያተኮርነው በዚህ በሁለት ብዜቶች ላይ ስለነበረም እስቲ የማሟሟቂያችንም ከዛ ጋር የተያዘ የማብዛትና የማካፈል ጥያቄዎች ስለሚሆኑ በጣም ትንሽ ናቸው፣ አጭር ናቸው። እንደ መግቢያ እንወስዳቸዋለን። ፈጠን ብላችሁ ጀምሮ እንደሆነ እንዴ ትንሽ ታታ በዛውባችሁ አይደለ? ለዚህ ቀላል ጥያቄ ይሄ በጣም ከበቂ በላይ ጊዜ ነው። አሁን እስቲ ጥያቄዎቹ መሳቸው ዲስፕሌይ ይሆናል። እናንተም ደግሞ ታማኝነት ከሁሉ በላይ ጥሩ እንደሆነ መማር መቻል አለብን። እንዴ በታማኝነት ስንት ራይት እንደምታገኙ፣ ስንት ኤክስ እንደምታገኙ ለራሳችሁ ትነግሩታላችሁ። ከነገራችሁ በኋላ ደግሞ ምን ማድረግ እንደሚገባችሁ ባለፈው ተነጋግረናል። እስቲ ወደ መሶቹ እንሂድ። እሺ በጣም እርግጠኛ ነኝ እንደምን እንደው ቲቸር ዘነበ ዛሬ ምንድነው እንደዚህ አይነት ቀላል ጥያቄ አመጡት እንደምትሉና ሁላችሁም 6 ከ6 እንደምታገኙ በጣም እርግጠኛ ነኝ። ምንም አልጠየቃችሁም ስንታገኛችሁ ብዬ እንግዲህ ወደ ርዕሱ እንገባለን። እንግዲህ ይህ የጀመርነው ርዕስ ሙሉ ቁጥር በጣም ሰፊ ነው፣ ደስ የሚል ነው፣ ሰፊ ነው፣ እንደውቂያነስ ነው ማለት ብንጠልቀው የሚያልቅ አይደለም። ስለዚህ ባለፈው ያየናቸውን ዋና ዋና ሐሳቦች እናጠናክራለን። እግረ መንገድም እንግዲህ ባለፈው እንዳልኳችሁ ብዙ ተጋባዥ እንግዶች ይኖሩናል። ሌሎችም ከእናንተ ማለት ከአንደኛ እስከ ስድስተኛ ካሉት ሌላ ዛሬ 7ም 8ም ሁሉም በቀን ቀን እየተጋበዙ እንዲሄዱ የትምህርቱ ተካፋይ እንዲሆኑና በመሰረታዊ ነገር ላይ ማለት በሂሳብ መሰረታዊ ሐሳቦች ላይ አንድ አይነት ጥሩ አይነት መሰረት እንድትጥሉ ስለምንፈልግ እንግዲህ የኢትዮጵያ ልጆች ቲቪ ይሄንን ለግብ ለመምጣት ያው አበክሮ እየሰራ ነው። የእናንተ ፍላጎት ለማማላት ሁልጊዜ ጥረት እያሳየ ነው፣ ጥረቱም እየጨመረ ነው። እንግዲህ እናንተ ፍላጎታችሁን እየጨመራችሁ እንድትሄዱ ባለፈው አስተያየታችሁን እንድትሰጡ ተነጋግረናል። እስቲ እንግዲህ እነዚህ ሙሉ ቁጥሮችን ባለፈው ሁለት ቦታ ከፍለናቸዋል። እስቲ ወደ ኋላ ሄዳችሁ አስታውሱና ሙሉ ቁጥሮች ምን ነበሩ፣ እንዴት ናቸው? እንግዲህ ሙሉ ቁጥሮች ብለን የወሰድናቸው እነማን ነበሩ? ሙ በሚባለው ስብስብ ነበር የሚሰጡት ሙሉ ቁጥሮች 0 1 2 3 4 ያለ ይቀጥላል አያልቅም። ማለት ስንት ሙሉ ቁጥር እንዳለ ስለማይታወቅ ይህ ስብስብ ይቀጥል ይላል። እንግዲህ ባለፈው ክፍለ ጊዜ የሰራን ዋና ስራ ምን ነበረ? እነዚህን ሙሉ ቁጥሮች ሁለት ቦታ ከፍለን አየናቸው። የለሳችን እንደመች ሙሉ ቁጥሮችን ሁለት ቦታ ከፍለን አየናቸው። ምን ምን ብለን ነበር አየናቸው? ሙሉ ቁጥሮችን ተጋማሽ ሙሉ ቁጥሮችና ኢ ተጋማሽ ሙሉ ቁጥሮች ብለን አየናቸው። እስቲ እነዚህ ተጋማሽ ሙሉ ቁጥሮች የሚባሉት እነማን ናቸው? ተጋማሽ ሙሉ ቁጥሮች የሚባሉት ተጋማሽ በስብስብ አላስቀምጣቸውም። ተጋማሽ የሚባሉት ከማን ነው የሚጀምረው? ከ0
ሁለት አራት ስድስት ስምንት ያለ ይቀጥላል። እነዚህ የተጋማሽ ሙሉ ቁጥሮች ናቸው። እንግዲህ እነዚህ ተጋማሽ ሙሉ ቁጥሮች ምን እንደሆነ አይተናል። ተጋማሽ ሙሉ ቁጥሮች የሚባሉት ለሁለት ተካፋይ የሆኑ ተካፋይ የሚለውን ነገር ባለፈው በጣም ትኩረት እንድታደርጉበት ነገር ያለው ተካፋይ ነው ማለት ስድስት ለሁለት ተካፋይ ነው ማለት ስድስት ለሁለት ያለ ቀሪ ይካፈላል ማለት ነው። ስድስት ሲካፈል ለሁለት ሶስት ነው፣ ሶስት ጊዜ ሁለት ደግሞ ስድስት ነው። ስለዚህ ስድስት ለሁለት ተካፋይ ነው ማለት ነው። ተካፋይ ነው ማለት ያለ ቀሪ ይካፈላል ማለት ነው። እና እነዚህ ቁጥሮች 0 2 4 6 8 ስድስት ነው ተልበሉ 6 8 10 12 14 16 18 20 22 24 26 28 30 ያለ ይቀጥላል። እነዚህ ሁሉ ቁጥሮች ምንድናቸው? ለሁለት ተካፋይ ናቸው። እንግዲህ እነዚህን ተጋማሽ ሙሉ ቁጥሮች ያላቸውን እንዴት ነበር ያየነው? ዋና ትርጓሜያቸው ምንድነው? ለሁለት ተካፋይ የሆኑ የሁለት ብዜት አላልኩም፣ ለሁለት ተካፋይ የሚሆኑ እያንዳንዳቸውን ስንመለከት ዜሮም ለሁለት ይከፈላል ያለ ቀሪ፣ ሁለትም ለሁለት ይከፈላል፣ አራትም ለሁለት፣ ስድስትም፣ ስምንትም፣ አስርም፣ መቶም፣ ሁለት መቶም፣ ሁሉም 248ም ሁሉ ለሁለት ያለ ቀሪ ስለሚካፈል እነዚህን ቁጥሮች ተጋማሽ ሙሉ ቁጥሮች ብለናቸዋል። እና ቀሪዎቹን ደግሞ ምን ብለናቸዋል? ኢ ተጋማሽ ሙሉ ቁጥሮች ያልናቸዋሉ። ኢ ተጋማሽ ያልናቸው ደግሞ እነማን ነበሩ? ከአንድ ይጀምራል፣ ሶስት፣ አምስት፣ ሰባት እያለ ይቀጥላል። እነዚህ ምንድን ናቸው? ውስጥ ይቀጥላሉ፣ ስለዚህ ማለቂያ የላቸውም። እና እነዚህ ቁጥሮች ምን ብለናቸዋል? ኢተጋማሽ ምንድን ነው? ኢተጋማሽ ሙሉ ቁጥሮች የምንላቸው ለሁለት ተካፋይ ያልሆኑ። ለሁለት ተካፋይ ያልሆኑ ማለት አንድ ሰባትን ብንወስደው ሰባትን ለሁለት ስናካፍል ሶስት ይደርስና ሶስት ዜሮ ስድስት ስለሚሆን አንድ ቀሪ አለ። ስለዚህ ተካፋይ ስንል ያለ ቀሪ ተካፋይ ስለሆነ እነዚህ ቁጥሮች ለሁለት እነዚህ አንድም ሶስትም አምስትም ሰባትም ዘጠኝ አስራ አንድ አስራ ሶስት ሁሉም ቁጥሮች ለሁለት ተካፋይ አይደሉም። እንግዲህ እነዚህን ደግሞ በጣም ግልጽ ለማድረግ በቁጥር ጨረር ላይ አይተናቸዋል። እስቲ አንድ እናስታውሰው በቁጥር ጨረር ላይ እስቲ እናስታውሳቸው እነዚህ ቁጥሮች። እሺ ይታያቸዋል። እንግዲህ በቁጥር ጨረር ላይ በቀይ ተጽፎ ያየናቸው ምንድን ናቸው? በቀይ ተጽፎ የሚታዩት ተጋማሽ ቁጥሮች ሲሆኑ በሰማያዊ ደግሞ ተጽፎ የሚታዩት ኢ ተጋማሽ ሙሉ ቁጥሮች ናቸው። እንግዲህ እነዚህን በደንብ ማስተዋል መቻል አለባቸው። እሺ እንግዲህ እነዚህን አይተን ሌላ አንድ ቁጥር ተሰጥቶን ማንኛውም ሙሉ ቁጥር ተሰጥቶን ይህ ቁጥር ተጋማሽ ነው ወይም ደግሞ ተጋማሽ አይደለም ወይ ደግሞ ኢ ተጋማሽ ነው ብለን ለማጠቃለል ምንድን ነበር የተጠቀምንበት ነገር? ማንኛውም ቁጥር ቢሰጠን በቀላሉ ይሄ ቁጥር ተጋማሽ ነው ወይም አይደለም፣ ኢ ተጋማሽ ነው ወይም አይደለም የምንልበትን መንገድ አይተናል። ምን ነበር ዋና? እነዚህን ተጋማሽ የምንላቸውን ቁጥሮች ስናይ በቁጥር ጨረሩ ላይ ታያቸዋል። እነዚህን ተጋማሽ የምንላቸውን ቁጥሮች ስናይ የአንድ ቤት ሆሄያቸው ምንድን ነው የሚሆነው? የአንድ ቤት ሆሄያቸው 0 2 4 6 ወይም 8 ነው የሚሆነው። እንግዲህ አንድ ቁጥር ተሰጥቶን ተጋማሽ መሆኑን ለማየት የአንድ ቤት ሆሄውን ብቻ ማየት ይበቃል። ትልልቅ ቁጥርም ሊሆን ይችላል ሚሊየንም ሊሆን ይችላል፣ ቢሊየንም ሊሆን ይችላል፣ ባለ ሰባት ሆሄ ሊሆን ይችላል፣ ባለ ዘጠኝ ሆሄ ሊሆን ይችላል። ምንም ረዥም ቁጥር ቢሆንም የአንድ ቤት ሆሄውን ብቻ በማየት ቁጥሩ ተጋማሽ ነው ወይም አይደለም ብለት ማጠቃለል እንችላለን ማለት ነው። እስቲ ኢ ተጋማሽ የሚባሉት ደግሞ እንግዲህ ተጋማሾች በዚህ ካለቁ ኢ ተጋማሽ የሚባሉት ቁጥሮች ደግሞ የአንድ ቤት ሆሄያቸው ምንድን ነው? የኢ ተጋማሽ ቁጥሮች የአንድ ቤት ሆሄያቸው የሚሆነው ምንድን ነው? አንድ፣ ሶስት፣
Amist, sabat, vezete. Ne? Manın yanım bunu kurtarmadı. Tızlaçan mirafın sincemir, mirafın sincemir. Meseretay hoheyat yanlaşıyordu. Meseretay hoheyat malet, manın yanım tıllık umhune tınış bunu kurtar. Lemezaf yeminli takımı başo, ahazoşun aço. Sıntıda burun neza. Meseretay yanlaşo, kezero, እስከ 9 ያሉት ናቸው ስንት ናቸው እዚህ ጋር 0 አለ 1 2 3 4 5 6 7 8 9 10 0 አለ ከ0 ጋር ስለምን ቆጥረው 0 1 2 3 4 5 6 7 8 9 ናቸው እና እንደዚህ ማንኛውም ቁጥር ያንድ ቤት ሆሄ ከነዚህ ቁጥሮች የተለየ ሊሆን ስለማይችል በቀጥታ ያንድ ቤት ሆሄውን ካየን ቁጥሩ ተጋማሽ ነው ወይ ደግሞ ኢተጋማሽ ነው ማለት እንጂ ይደን ዳትረሱ ደሞ ምናልባት እንግዲህ ዛሬ እንግዶች አሉ አይደል እንዴ ካይስኩል የመጡ እንግዶች ሊኖሩ ስለሚችሉ እነዚህ ቁጥሮች ተጋማሽ እንደላቸው በእንግሊዘኛ ምን ብለን የተማርናቸው ናቸው ተጋማሽ ሙሉ ቁጥሮች ስንል even whole numbers ናቸው ኢ ተጋማሽ ሙሉ ቁጥሮች ደሞ ምንድን ናቸው ኢ ተጋማሽ ሙሉ ቁጥሮች ምን ናቸው odd whole numbers ብዙ ጊዜ አሁን ሙሉና ጎደሎ የሚለውን አንጠቀምበትም ሙሉና ጎደሎ የሚለውን አንጠቀምበትም አሁን ሙሉ ቁጥር ይሄ ትልቁ ነገር ስለያዘለት ተጋማሽና ኢተጋማሽ ተጋማሽና ኢተጋማሽ ተጋማሽ even whole numbers ኢተጋማሽ odd whole numbers ናቸው ስለዚህ ግዴ እን ካየን እስቲ ሁለት ሶስት ቁጥሮች እንውሰድና ተጋማሽ ናቸው ወይም አይደሉም የሚለውን ትነግሩኛላችሁ እሺ ትንሽ ቁጥሮች ተጣጣቻለሁ አይሽ 1 23 27 49 256 17000 እሺ እንደዚህ ቁጥሮች ይታያችኋል እንደዚህ ቁጥሮች ይታያችኋል እስቲ እንግዲህ እነዚህ ቁጥሮች በማየት ተጋማሽ ወይ ኢተጋማሽን በላቸው አንድ ያንድ ቤቱ አንድ ነው ለሁለት ማይካፈል ቁጥር ነው ስለዚህ ኢተጋማሽ ነው 23 ያንድ ቤቱ ሆየው 3 ነው ያንድ ቤቱ ሆየው 3 ከሆነ ምንድነው ኢተጋማሽ ነው 27 ያንድ ቤቱ ሆየው ምንድነው 7 ያንድ ቤቱ ሆየው 7 ነው ስለዚህ ኢተጋማሽ ማለት ለሁለት ተካፋይ አይደለም ማለት ነው 49 ያንድ ቤቱ ሆየው ዘጠኝ ስለዚህ በቀላሉ ኢተጋማሽ ነው 256 ያንድ ቤት ሆየው 6 ነው ስለዚህ ተጋማሽ ነው 17000 17000 ያንድ ቤት ሆየው ማን ነው 0 ነው ስለዚህ ይሄ ተጋማሽ ነው 21480 እንግዲህ ቁጥር ማንበብም ግረገር መንገራችን ያስተውሰን ይሄ 21480 ያንድ ቤት ሆየው ማን ነው አኔ ምንም ትልቅ ቁጥር ቢሆንም እምናየው ማንን ነው ያንድ ቤት ሆየውን ብቻ ነው ያንድ ቤት ሆየው 9 ነው ስለዚህ ይሄ ቁጥር ምንድነው ኢ ተጋማሽ ነው odd whole numbers ናቸው odd whole number ላይ ነው ይሄኛው even ነው ይሄኛው odd ናቸው እንግዲህ እኔ በዚህ ሁኔታ እንግዲህ ስለ ተጋማሽ እና ስለ ኢ ተጋማሽ ቁጥሮች ሁላችንም ሙሉ ግንዛቤ ያለን መስለናል ስለዚህ ባለፈው የጀመርናቸው ነገሮች እናጠናክራለን ስለበዘይትና ስለማካፈል እሺ እንግዲህ አሁን ባለፈው በሰፊው ያየነው ስለ ሁለት ብዘይቶች ነው እንግዲህ ሁለት ብዘይቶች ያላቸው እነማን ነበሩ ሁለት ጊዜ 1 ሁለት ጊዜ 2 ሁለት ጊዜ 3 ሁለት ጊዜ 4 ያን ምን ሄዳቸው ቁጥሮች የሁለት ብዘይቶች ይባላሉ እንግዲህ የሁለት ብዘይቶችና 0 ባንድ ላይ ምን ይሰጠናል ተጋማሽ ሙሉ ቁጥሮች ይሰጠናል ማለት ነው እስቲ አሁን ደግሞ እስቲ የሶስት ብዜቶችን እኔ አንስ ሁላችሁም ቶሎ ግዜ ወሰዱና እስቲ የሶስት ብዜቶችን ጻፉ ማለት የሶስት ግዜ ቤትን ስሩ ማለት ነው ገር መንገዱ እስቲ የሶስት ብዜቶችን ጻፉ ሶስት ግዜ 1 3 ግዜ 2 ያለ ፍጥነት ይኖራችሁ ሁላችሁም እስከ 12 ድረስ ጻፉ እሺ
እሺ ማን ቀደም ነነኝ እናንተ ነነኝ ቶሎ ይጨርስኩት እኔ እስከ 12 ጽፌያለሁ እናንተም እስከ 12 ጻፋችሁ በጡ እንዴ የሶስት ብዜቶችን አይተናል እንግዲህ እንዳያችሁት ከሶስት ጊዜ አንድ ነው የጀመርኩት እንግዲህ ባለፈው ልክ ሁለት ብዜቶች ጋር እንደተነጋገርነው አሁን እኛ አጀማመራችን ከሶስት ጊዜ አለ ከሶስት ጊዜ 0 አልጀመርኩም ለምን ነበር አልኳችሁ ከበኋላ ስራችን ጋር በማገናዘብ በኋላ በተለይ ትንሹ የጋራ ብዜት LCM በምንፈልግበት ጊዜ ብዙ ከዜሮ ከጀመር እዛ ላይ እንደገና ሌላ ትርምስ ስለሚፈጥርብን ጥሩ ሊሆን የሚችለው ከሶስት ጊዜ አንድ መጀመር ነው። አም የሶስት ብዜቶች እነማን ናቸው ብላችሁ ብትጠየቁ ሶስት ጊዜ 1 3 3 ጊዜ 2 6 3 ጊዜ 3 9 ወይ እንደዚህ እስቲ የሶስት ብዜቶች የምናቸው ቁጥሮች እነማን ናቸው ብትባሉ 3 6 9 12 15 18 21 24 27 30 ያያል ይቀጥላል። እንዴ እነዚህ ነገሮች የሶስት ብዜቶች ናቸው። ታቆመ ያለው እንዴ እየጨመረ እየጨመረ ቢሊዮንም ቢሊዮንም ይደርሳል። እንግዲህ እነዚህ ደግሞ በቀላሉ የምትለዩበትን ዘዴ ካንድ ከሁለት ከሶስት ክፍለ ጊዜ በኋላ የምንማረው ነገር ይሆናል። አሁን እንግዲህ ባለፈው እንዳየነው ሁሉ ጊዜ ማብዛት ጊዜ ቤትን ስናጠና ከማካፈልም ጋር ደግሞ ማገናኘት መቻል አለበት። አሁን እንግዲህ ይሄንን ጊዜ ቤት ላይ በመመስረት 15 ሲካፈል ለ3 ስንት ይሆናል የሚል ጥያቄ ቢኖር 15 ሲካፈል ለ3 ስንት ይሆናል የሚለውን ጥያቄ ለመመለስ እንግዲህ ሁሉ ጊዜ ከማባዛት እንድትነሱና ለነገርኳችሁ ምንድነው 15 ሲካፈል ለ3 ስንት ነው ለማለት መመለስ ያለብን ጥያቄ 3 በስንት ቢባዛ ነው ስንት ቢሰጠው 3 በስንት ቢባዛ ነው አካፋውን 15 የሚሰጠኝ ብዬ ነው ማስበው። 15 ለ3 ለመስራት 3 በስንት ቢባዛ ነው 15 የሚሰጠኝ የሚለውን ነገር ነው ማለት። ስለዚህ እንግዲህ ከጊዜ ቤታችን እንግዲህ እንደምናየው 3 15 የሚሰጠው በስንት ቢባዛ ነው? በ5 ቢባዛ ነው። ስለዚህ 3 በ5 ሲባዛ 15 ስለሚሰጥ 15 ሲካፈል ለ3 ስንት ነው ሲባል መልሳችን ሊሆን የሚችለው ምንድነው? 5 ነው። ይሄንን እንግዲህ ባለፈው የአካፋይ የተካፋይ እና የድርሻን ግንኙነቶች አይታችኋል ዝምድናቸው እንደሚመስል 21 ለ3 ማካፈል 21 ሲካፈል ለ3 ይሆናል 7 ነው። 21 ሲካፈል ለ3 7 ይሆናል አለ። ለምን ነው 7 ይሆናል? 21 ሲካፈል ለ3 ማለት 3 በስንት ቢባዛ ነው ምን የሚሰጠው? 3 በስንት ቢባዛ ነው 21 የሚሰጠው ነው። ስለዚህ 3 ደግሞ 7 21 ነው። እሺ 24 ሲካፈል ለ3 ስንት ይሆናል? 24 ሲካፈል ለ3 ስንት ይሆናል? አሁን ደግሞ ምን ብለን ነው የምንጠይቀው? 24 ሲካፈል ለ3 የሚለውን ለመስራት 3 በስንት ቢባዛ ነው ምን የሚሰጠው? 24 የሚሰጠው ብለን ነው። እንግዲህ ሁልጊዜ ወደ ጊዜ ቤት እንሄዳለን ማለት ነው። እና 3 በስንት ሲባዛ ነው 24 የሚሰጠው? እንኮርጅ እንደ ጊዜ ቤት አለ እዚህ ጋር በጣም ቁሩ። ስለዚህ 3 በ8 ቢባዛ ነው 24 የሚሰጠው። ስለዚህ 24 ሲካፈል ለ3 ስንት ነው? 8 ይሆናል። ጊዜ ቤት እንግዲህ ሁልጊዜ ምን ብያቸዋለሁ? በቃ እንደ ጨዋታ እዩት። ሁልጊዜ ጊዜ ቤትን እንደሚያስጨንቅ ነገር ተጨናንቃችኋል። በቃ ጻፉት፣ የሆነ የራሳችሁ ብልሃት ፍጠሩ። እንግዲህ አንዳንዶችን አይተናል አለ ባለፈው። ለምሳሌ የአምስት ቤት ምን እንደሚመስል አይተናል፣ የዘጠኝ ቤት ምን እንደሚመስል አይተናል። እና ለማጥናት እንደው ለቀልድ ያህል ብዙ ደስ የሚሉ የማጥናት ዘዴዎች አሉ። እስቲ አሁን ከመጣና ይቀር እስቲ በቃል እንግዲህ አንዳንዴ ሲመቸን የጊዜ ቤቶችን ግንኙነት እናያለን። እስቲ የሶስት ጊዜ ቤቶችን ለማየት እሺ፣ ምንድነው አንዳንዴ እንደ መዝናኛ ነው የምናየው ማለት ጀስት በቁጥሩ መዝናናት ደስ ይለለም። እንግዲህ ቁጥሮች ድንቅ የሆነ ዝምድና አላቸው ብያቸዋለሁ። ከቁጥሮች ጋር መጫወት ደስ እንደሚል ተነጋግረናል። እስቲ መሀል እናንተ አንዳንዴ ቁጥሮች ጨዋታ መሀል ሲመጣ ጥሩ ነው። እስቲ እኔው እዚህ ጋር አሁን የሶስት ቤት ጊዜ ቤትን ለመሙላት እንደዚህ ምክንያቱም እንደው በደረቁ ዝም ብለን ስንጽፍ አንዳንዴ ሊሰለቻችሁ ይችላል። ስለዚህ የራሳችሁ ዘዴ እየፈጠራችሁ ግን ስጽፉት ነገሩ ቀላል ነው፣ ጭንቅላታችን ውስጥ ያው ታትሞ ይቀመጣል ማለት ነው። አሁን ምን ላለ መሰላችሁ፣ እዚህ ጋር ሁለት ቴብሎች ሰርተናል። እዚህ ጋር አንድ ልጽፍ ነው። እንግዲህ መስራት የፈለኩት ምንድን ነው? የሶስት ጊዜ ቤትን ነው። ተመልከቱ እንዴት እንደማረግ። እዚህ ጋር አንድ ጻፍ፣ እዚህ ጋር ይታያችኋል። እንግዲህ ማርከር መቀየር ግድ ሆኖብኛል። አንድ ልጽፍ ነው። እዚህ ጋር ሁለት ጻፍ፣ እዚህ ጋር ሶስት ጻፍ።
አጀማመረ በደንብ ተመልከቱ። አንድ ሁለት ሶስት ነው። አንድ ቀጥል ነው። በአራት በአምስት ስድስት ጻፍ። አንድ ነው። አንድ ለሶስት ጻፍ፣ አራት አምስት ስድስት ጻፍ። እንደገና ልቀጥል ነው። ሰባት ስምንት ዘጠኝ ጻፍኩ። ምንድን ነው ጻፍኩት? አሁን የጻፍኩት የሶስት ጊዜ ቤቶችን የአንድ ቤታቸውን ነው የጻፍኩት። የሶስት ጊዜ ቤቶችን የአንድ ቤታቸውን ነው የጻፍኩት እና ያስ ቤታቸውን ደግሞ እንደ ቀልድ ሞላው ይችላል። ተመልከቱ፣ እንደ ቀልድ ሞላው ነው። እዚህ ጋር 0 0 0 አረኩኝ። እዚህ ጋር 1 1 1 አረኩኝ። እዚህ ጋር 2 2 2 አረኩኝ። በቃ የሶስት ጊዜ ቤትን ሰራሁት። እስቲ ልክለህ 3 ጊዜ 1 3 3 ጊዜ 2 6 3 ጊዜ 3 9 3 ጊዜ 4 12 3 ጊዜ 5 15 3 ጊዜ 6 18 3 ጊዜ 7 21 3 ጊዜ 8 24 3 ጊዜ 9 27 በቃ በቀላሉ መስራት ይችላል ማለት ነው። ትንሽ ብቀጥል ትንሽ ብቀጥል እዚጋ እንደዚሁ አሁን ልክ እንደ አሁን እንዳደረኩት ልጽፍ ነው። 1 2 3 4 5 6 7 8 9 ልክ እንደዚሁ ነው የጻፍኩት አይደል? 1 2 3 4 5 6 በሰማይ 1 3 4 5 6 7 8 9 ጻፍኩና አሁን እዚህ ጋር በጀመርነው መሰረት 10 ቤቱን ለመሙላት 2 2 2 አልኩ። 2 2 አልኩ። እዚህ ጋር 0 ብያለሁ። አሁን ደግሞ 10 ቤቱን በማለሙላ እዚህ ጋር 3 3 3 3 3 3 እንደገና ደግሞ እዚህ ጋር ማለት ሙላ እዚው 0 0 1 1 1 2 2 ነው። እዚህ ጋር 3 3 3 ሞላው። ከዚህ ነው የቀጠልኩት 4 4 4 ቀጥሎ 5 5 5 አሁንስ ምንድን ነው የሰራሁት? ቀላል ነው። አሁን እዚህ ጋር ምን ነበር የቆምነው? 3 ጊዜ 3 ጊዜ ስንት የቆምነው መጨረሻ? 3 ጊዜ 9 ነው። 3 ጊዜ 10 እቺ 3 ነው ማለት ነው። 3 ጊዜ 10 እዚህ አለች 30 3 ጊዜ 10 30 አለ። ከዛ ከ3 ጊዜ 10 ቀጥሎ ማን ነው? 3 ጊዜ 11 3 ጊዜ 11 33 3 ጊዜ 12 36 3 ጊዜ 13 39 3 ጊዜ 14 42 3 ጊዜ 15 45 3 ጊዜ 16 48 3 ጊዜ 17 እዚህ ጋር 51 3 ጊዜ 18 54 3 ጊዜ ስለዚህ ነው 18 19 57 ከፈለኩ እዚህ ጋር ደግሞ ጨምሬ አንድ አምስት አምስት አለ ስድስት ለና 3 ጊዜ 26 አይመጣል። ያበቃ የሶስት ቤትን እስተ 3 ጊዜ 20 ሰራሁት ማለት ነው። ለምን እስከ 20 ሄድኩ መሰላችሁ? ደግሞ ግራ መንገዱ እንደው ደስ እንዲል አንድ ነገር እኔ አንድ ነገር እኔ እስቲ ማርከሮችን ልፈልጋቸውና ጥሩ አምን አለ መሰላችሁ ዳይመንድ ታቃላችሁ ልጅ ታ ዳይመንድ ታቃላችሁ ዳይመንድ እንደዛ ነው ሼፕ አለው። ዳይመንድ ስንል ብዙ ጊዜ በሂሳብ እንሰራበታለን። ኤን ዳይመንድ ብንወስድ እዚህ ጋር የሆነ ዳይመንድ እንስራ። እዚህ ጋር ዳይመንድ ሰራ ተመልከቱ። 1 2 አንድ ዳይመንድ እዚህ ጋር ሰራው። እዚህ ጋር ደግሞ ተመልከቱ 1 ኦ ኢታይ ልጅ ወጫጨርኩት ዳይመንድ ወሰርቻለሁ። አሁን የሶስት ጊዜ ቤት እንደበላጣና ነው። የስድስት ጊዜ ቤት ደግሞ እዚሁ ነው ያመጣው። ዳይመንዶችን አንበባቸው። ስድስት ጊዜ 1 6 ጊዜ 2 12 6 ጊዜ 3 18 6 ጊዜ 4 24 6 ጊዜ 5 30 6 ጊዜ 6 ነው ዳይመንዶቹ ላይ ያለው 36 42 48 54 እያለ 6 ጊዜ 10 60 እኔ ለሶስት ውስጥ 20 ያጠናሁት ነገር ለስድስቱ ደግሞ እስከ 6 ጊዜ 10 አግዞኛል ማለት ነው። ይስፋል፣ ደስ ይላል። ምክንያቱም መሰላችሁ አሁን እዚህ ላይ ስንሰሩ ትደምራላችሁ፣ ታባዛላችሁ፣ ግንኙነቶችን ታያላችሁ። እንደ ጨዋታ እያያችሁ እንግዲህ የሶስት ቤትን አገኘን፣ የስድስት ቤትን አገኘን፣ ደግሞ አንድ ቀን ደግሞ ደስ ይላል የአራትን የስምንትን የሁሉንም በጣም ደስ ደስ የሚል ዝምድና አላችሁ። ግን ጊዜ ቤትን ለጊዜ ቤት ሌላ ዘዴ እየፈለግኩ አይደለም እኔ አሁን በቃ ጊዜ ቤትን እንደዚሁ ብታጠኑት ቀላል ነው። ግን ስታጠኑ እንዲቀላችሁ እንደ ጨዋታ አድርጋችሁ አሁን እዚህ ዳይመንዶቹ ጋር ሄማ ነው
የስድስት ጊዜ አንድ ነው ከላይ ነው የጀመርኩ 6 ጊዜ 1 2 6 ጊዜ 3 6 ጊዜ 4 24 6 ጊዜ 5 36 6 36 6 ጊዜ 7 6 ጊዜ 8 48 6 ጊዜ 9 56 ጊዜ 10 60 ብለናል። አሁን ይሄ እንዴት እንደመጣው ራሱ ይሄንን ማስተላለፍ ስትጀምሩ ሂሳብ ነው እየሰራችሁት የምትሄዱት። ስለዚህ ጊዜ ቤት እንደሚያጨናንቅ ነገር አትይ እንደ ደስ እንደሚነገረው ግን ጊዜ ቤት በጣም እየጠናችሁ በሄዳችሁ ቁጥር ፍጥነታችሁ ይጨምራል እና ብዙ ነገሮች ላይ ያለው ፕሮብለም እየተፈተናል። ግዴ የጋበዝኳችሁ መንገዶች ከላይ የመጣችሁ ብዙ ጊዜ ወደ ሃይ ስኩልም ስንሄድ ወደ ኮሌጅም ስንሄድ ያለን መሰረታዊ ችግር እዚች ላይ ከስር ያለችው ነገር ላይ ጥሩ መሰረት ጥላችሁ ካለፋችሁ ሂሳብ ከሁሉ ትምህርት ካላችሁ ግን አሁን የነገር ቢቀላችሁ መቀለሉን አይደለም በደንብ መቻላችሁ እርግጠኛ መሆናችሁን በተማመን መቻላችሁን ማየት መቻል አለባችሁ። እሺ አሁን ወደ ማካፈላችን እንሄዳለን ነገና ዋው ኮሜስ ዘንድሮ ከኬጂ ጀምሮ እስከ 6ኛ አደገች በለኛ እናትም አደገች ኮሜት ተፈለገች አሁን የሁሉም ናት ባጸደ ህፃናት የልጆን ማስተዋል ኮሜት ያግዛዋል ወደ አንድም ሲገፉ ሁለተኛም ሲያልፉ ወደ ሶስት ሲዘሉ ለአራተኛ ክፍሉ አምስተኛም ላሉ አልፎም 6ኛ ካች እንግሊዘኛ ከተፍ ማትማቲክስ አካባቢ ሳይንሱ አማርኛ ራሱ ካስቴር ነካ ኮሜት በጣም ሸካ ከኮሜት ጋር ያጥኑ ሰባተኛም ሆኑ ስምንትም ደረሱ ዘጠኝ ገሰገሱ 10ም አለ 11ም ገፉ 12ም ገቡ አጋጅ ነው ከልብ በሁሉም ደረጃ ኢኮኖሚክስ ፍርጃ አማርኛው ጠጣ እንግሊዝኛው ጣ ኬሚስትሪው ፈንጂ አንተ ያለ ባዮሎጂ እግዞ ስነ ዜጋ ጂኦግራፊው አደጋ ሂሳብና ላዞረ ሂስትሪው ጠጣ ፊዚክስ አስቸገረ ምንድነው መፍትሄው ይሄው ኮሜት ሰፕሊመንተሪ ቡክስ አወቅና ዘንድሮ በተማሪ አይምሮ ኮሜት ተጨምሮ ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ። ይህ አርማ ከሌለም የአስቴር ነጋ አይደለም። አስቴር ነጋ አሳታሚ። እሺ እንግዲህ አሁን ምንድነው የሶስት ቤቶች ላይ ጥሩ ተጫውተናል። አሁን ምንድነው እያንዳንዱን ማለት አራት ቤት አምስት ቤት ስድስት ቤት ሰባት ቤት እያልን መሄድ ያው ጊዜ አይበቃንም። ይሄን መሰረታዊ ሐሳብ ካገኘን የአራት ጊዜ ቤቶችንም እንደዚሁ ቁጭ ብላችሁ የጻፋችሁ አራት ጊዜ አንድ አራት አራት ጊዜ ሁለት ስምንት አራት ጊዜ ሶስት አስራ ሁለት አራት ጊዜ አራት አስራ ስድስት አራት ጊዜ አምስት ሀያ እንበልና ያው እየቀጠለ ይሄዳል። እና አሁን እዚህ ጋር ዋና ማወቅ የፈለኩት ምንድነው የአራት ብዜት የሚባሉት እነማን ናቸው? 4 8 12 16 20 ያለ ይቀጥላል። የአምስት ብዜቶችንም በተመሳሳይ ሁኔታ መስራት ይቻላል። 5 ጊዜ 1 5 ጊዜ 2 5 ጊዜ 3 5 ጊዜ 4 ናቸው። ይቀጥላል። እነዚህ 5 10 15 20 ያለ ይቀጥላል። አሁን እንስናው የአምስት ብዜቶች የሚባሉት 5 10 15 20 ናቸው። እነዚህ ቁጥሮች ለአምስት ምንድናቸው? ለአምስት ተካፋይ ናቸው። አሁን 20 ሲካፈል ለአራት ሀያ ሲካፈል ለአራት የሚለውን ለመስራት ሁልጊዜ ወደ ጊዜ ቤቱ ነው የምንሄደው። ሀያ ሲካፈል ለአራት ስንት ነው ለማለት አራት በስንት ቢባዛ ነው መልሶ ሀያ የሚሰጠው ነው። ስለዚህ አራት በስንት ቢባዛ ነው ሀያ የሚሰጠው? በአምስት ነው። ስለዚህ አሁን ሀያ ለአራት ተካፋይ ነው። እግረ መንገዱን ደግሞ ለአምስትም ተካፋይ ነው፣ ምክንያቱም ሀያ ለአምስትም መልሶ አራት ስለሚሰጠን እና እነዚህን ዝምድናዎች እንድናጠና ነው። አሁን የአራት ቤት ጊዜ ቤቶቹ ላይ ወይ የአምስት ቤት ጊዜ ቤቶቹ ላይ የምናያቸውን ቁጥሮች አሁን 40 ነው ማለት አሁን 40 ሲካፈል ለአምስት ስንት ነው? እስቲ 40 ሲካፈል ለአምስት ለ 40 ሲካፈል ለአምስት ስንት ነው የሚለውን ማለት ምን እናደርጋችሁት? አምስት በስንት ቢባዛ ነው ስንት የሚሰጠው? 40 የሚሰጠው በስንት ቢባዛ ነው? በ8 ቢባዛ። ስለዚህ 5 ጊዜ 8 40 ነው። ስለዚህ እግረ መንገዱን እንግዲህ ተካፋይ አካፋይና ድርሻ ያላቸውን ግንኙነቶች ሁልጊዜ እያየን መሄድ መቻል አለበት። አካፋይ የሚባለው ቁጥር ሁልጊዜ የተካፋዩና የድርሻው ብዜት ነው። እንደዚህ እንደዚህ ያን
ጊዜ ቤትን በደንብ ተቻል በተለይ አንዳንድ ባለ ሁለት ሆሄ ቁጥሮችን በቀላሉ ለባለ አንድ ሆሄ ማካፈል እንችላለን። ሌሎችንም ደግሞ በሚቀጥለው ሂደት እናያለን። እስቲ አሁን እንግዲህ ከጊዜ ቤት ጋር አገናኝተን ይሄን ስራ እየሰራን ነው። እንግዲህ ጊዜ ቤቱን በተለይ እስከ 9 ቤት ያሉትንም በጣም ማወቅ መቻል አለባችሁ። የአስር ብዜትም ደግሞ ባለፈው አይተናል። የአስር ብዜትን መስራት ቀላል ነው። ማለት እንግዲህ ጊዜ ቤትን በዘዴ እያደረግን ብዙ ነገር ጨርሰናል። እንግዲህ የአስር ብዜቶች የሚባሉትም አስታውሱ፣ 10 ጊዜ 1፣ 10 ጊዜ 2፣ 10 ጊዜ 3 እያለ ይሄዳል ይቀጥላል። እነዚህ የአስር ብዜቶች ናቸው። ማማን ናቸው? 10 20 30 40 ናቸው። ማካፈሉ ላይ ስንመጣ 40 ሲካፈል ለ10 ስንት ነው ሲባል 40 ሲካፈል 10 ስንት ነው የሚሆነው? ይሄን ለማወቅ ምን እንደምታደርጉ 10 በስንት ቢባዛ ነው ምን የሚሰጠው? 40 ብር ግዜ ወደ ማብዛት ውስጥ ሄዱ ነው ደስ የሚለኝ። 40 ሲካፈል 10 ስንት ነው ማለት 10 በስንት ቢባዛ ነው 40 የሚሰጠው የሚለውን ነው የምንመለሰው። በስንት ቢባዛ ነው? በ4 ነግረ መንገዱ እንግዲህ 40 10 ሲባዛ በ4 40 ሰጥቶናል። 40 ለ10 ሆነ ለ4 ምንድነው? ተካፋይ ካፋ የሚለው ነገር እንደታው አንድ ቁጥር የሌላ ቁጥር ተካፋ የሚሆነው ምን ሲሆን ነው? ያለ ቀሪ ሲት መካፈልሽን ነው። እንግዲህ ይሄን አይተናል። እንግዲህ ይሄን ሁሉ ለማስፋት ዋናው ነገር ምንድነው? ጊዜ ቤትን በደንብ አውቃችሁ ወደ ዋናው ማካፈል እንሄዳለን። እሺ 20 ሲካፈለው ለስንት ነው የሚባል? 10 ምክንያቱም 10 ጊዜ 2 20 ነው። 100ንም ለ100 ማካፈል ይችላልላችሁ። ለምን 100 ሲካፈል ለ100 1 ነው። 1 ጊዜ 100 100 ነው። እንደ ማብዛትና ማካፈልን እያገናኘን ከጊዜ ቤቶች ጋር በማገናኘት ማካፈልን ሰጥተናል። አሁን ምንድነው የምንፈልገው? አሁን ጊዜ ቤቱ እንዳለቀ እንቁጠርና በደንብ እንዳጠናችሁ ልተማመንና እስቲ ማካፈልን እንዴት አድርገን ነው ደረጃ በደረጃ መንሰራው? አሁንም እንግዲህ እነዛ ብርቱካኖች በቀደሞቹ አልተበሉም፣ ከነሱ ልጀምር ነው። እሺ በጣም ጥሩ። አሁን ምንድን ነው የምፈልገው? ምን ነበረ ያደረግነው? ብርቱካኖቹ እንዴት ነበር ያደረጋችሁት? ብርቱካኖቹ 8 ብርቱካኖች ነበሩ። 8ቱን ብርቱካኖች ለስንት ሰው ነበር? ለሁለት ሰው እናካፍል። ለአራት ማካፍለናል። እስቲ ዛሬ ለሁለት እናካፍላቸው። አሁን 8 ሲካፈል ለሁለት ስንት ነው የሚለውን ነበርና 8 ሲካፈል ለሁለት እንዴት እንዳጠና ትዝ ይላችኋል? ብርቱካኖቹ ትዝ ይላችኋል? እስቲ አስታውሱ። ስምንት ሲካፈል ለሁለት እንዴት ነበር ይሰራል? እሺ እንግዲህ ይሄንን ካየ አሁን ስምንት ሲካፈል ለሁለት አራት አደረግን። ለምን 2 በ4 ተባዝቶ ነው 8 የሚሰጠን የሚለውንም ምክንያት መስጠት ይችላል። አሁን ዛሬ ይሄን ነገር እንደማናቀው እንቁጠርና አሁን ማካፈልን ሀብለን እንደገና እንጀምር። እስቲ ሀብለን እንጀምር። ምንም እንደማናውቅ አድርገን እስቲ ደረጃ በደረጃ ማካፈልን ማየት ነው የምፈልገው። አሁን ይሄንን 8 ሲካፈል 2 አሁን የጻፍኩላችሁ ማካፈል አሁን ዛሬ በእንደዚህ አይነት ምልክት ላይ መስራት ነው የፈለኩት። እንግዲህ ብዙ ጊዜ ደረጃ በደረጃ ለመስራት ይሄኛው ምልክት አመቺ ነው። በዚህኛው ምልክት ላይ የምታስተውሱት ሁልጊዜ እዚህ ውስጥ የምናስቀምጠው ምን ነው? እዚህ ጋር የምናስቀምጠው ተካፋውን እናስቀምጣለን። እዚህ ጋር ቦታ ደግሞ ምን እናስቀምጣለን? አካፋውን እናስቀምጣለን። እዚህ ጋር ደግሞ ምን እንጽፋለን? ድርሻውን እንጽፋለን። አሁን እንግዲህ የጊዜ ቤትን በመጠቀም 8 ሲካፈል ለ2 ስንት እንደሆነ አይተናል። አሁን ይህ እዚህ ጋር የማካፈል የስሌት ምልክት ነው።
አግዘብ በመደበኛ ማከፈል በሚሰራበት ጊዜ እንድንጠቀምበት ምልክት አለ። ይሄ ምልክት ምንድነው? ይሄ ምልክት እንጠቀማለን። እዚህ ምልክት ላይ ስንጽፍ ሁልጊዜ እዚህ ኮስት በኩል ምንጽፈው ተካፋው ነው 8ን ለሁለት ሚሊዮን አካፋው እዚህ ጋር እንጽፋለን። ይሄኛው ቦታ ምን ይሆናል ማለት ነው? እዚህ ጋር ምን ይወጣ? የድርሻ ቦታ ይላል። ስለዚህ አሁን እንግዲህ 8 ሲካፈል ለሁለት መሞከር እንችላለን። አንዳንዴ መልሱ በትክክል ላይመጣልን ይችላል። ለምሳሌ 8 ለሁለት ለማካፈል አንድ ሰው 3 ጊዜ ብሎ ሊሞክር ይችላል። 3 ጊዜ ሲል እዚህ ጋር 3ን እናስገባለን ማለት ነው። የሚቀጥለው ደረጃ ስቴፓችን እንደሚሆነው እዚህ ጋር ምን ጽፋትን ቁጥር በአካፋው ምን እናረጋለን? እናባዛለን። 3ን በሁለት እናባዛለን። ስንት ይሆናል? 6 ይሆናል። አሁን ሁልጊዜ ሁለተኛው ደረጃ ስቴፕ ምንድነው? ከ8 ላይ 6ን ቀንሳለን 2 ይበላል። አሁን እዚህ ጋር 2 የመጨረሻው ቀሪ ነች። ቀሪው 2 ግን ከዚህ ካካፋ 2 ጋር ስናወዳድራቸው እኮ ነው። ስለዚህ 8 ብርቱካን ለሁለት ሰው አካፍለን 2 ይቀራናል ማለት አንችልም። ምክንያቱም ይሄ ይቀራንም 2ም ለአካፋ 2 መልሰን ማካፈል እንችላለን። ስለዚህ 3 ሲሆን አንሶናል ማለት ነው። 3 ካነሰው ወዴት እንሄዳለን ማለት ነው? ወደን ቀጥለው 3 አሎን ካለ ወደሚቀጥለው ቁጥር ወደ 4 እንሄዳለን። አሁን 8 ሲካፈል 2 4 አለ። የሚቀጥለው ስቴፕ ምንድነው? 4ን በ2 እና በ4 በ2 ሲባዛ 8 ይሆናል። 8 ሲቀነስ 8 ምንም አይተፍ 0 ይሆናል። አሁን ትክክል ሆነናል ማለት ነው። አሁንም ተጨማሪ ቀሪ ቢኖር ኖሮ ወደሚቀጥለው ቁጥር ነው የተበራ። አሁን ትክክል ሆነናል። ስለዚህ 8 ሲካፈል 2 4 ይሆናል ማለት ነው። ግን እዚህ ላይ እናስተውስ፣ እዚህ ጋር ምን ጽፈው ተካፋው ነው፣ እዚህ ጋር አካፋው ነው፣ እዚህ ጋር ድርሻው ነው። እስቲ ነገር በሌላ ቁጥሮች ለማየት እንሞክር። 9 ሲካፈል ለሁለት ስንት ነው የሚለው ጥያቄ እንሰራለን። 9 ሲካፈል ለሁለት ማለት እንግዲህ እዚህ ጋር የተጠቀምንበት የስሌት ምልክት ማካፈል ነው። 9 ተካፋይ ነው፣ 2 አካፋይ ነው፣ የምንጠብቀው ድርሻው ነው። አሁን እዚህ ለምን እንደምናደርገው ልክ ወደ አዲሱ ምልክታችን ለመሄድ 9 ሲካፈል ለሁለት በዚህ ሁኔታ እንጽፋለን። ተካፋውን ውስጥ አድርገነው አካፋው ሁለት እዚህ ጋር ያደረግነው አሁን ድርሻችን ነው የምንጠብቀው። እንግዲህ ቅድም እንዳልኳቸው ድርሻችንን ጊዜ ቤት ካስታወስን በጣም ጥሩ ነው፣ ግን እየሞከርን መሄድ እንችላለን። አሁን 9 ሲካፈል ለሁለት አንድ ሰው 3 ብሎ ሊጀምር ይችላል። ለምሳሌ 3 ብሎ ቢጀምር 3ን ከጻፈ በኋላ ስራው ምንድን ነው? 3ን በሁለት ነው። 3 በሁለት ሲባዛ 6 ነው። 9 ሲቀነስ 6 ነው፣ 3 ይሆናል ሲቀነስ። አሁን ግን ምንድነው? እዚህ ጋር 3ን እንደ ቀሪ ማስቀመጣችን ነው። 9 ብርቱካን ለሁለት ልጆች ስናካፈል 3 ቀሪ አለ ማለት አይደል? ምክንያቱም እዚህን 3ን መልሰን ለሁለት ማካፈል ስለምንችል ቀሩ 3 ከሆነልን እዚህ ጋር የሰጠነው ድርሻ ምን ሆኗል ማለት ነው? አንሷል ማለት ነው። ካንደስ ወዴት እንሄዳለን? ወደሚቀጥለው ቁጥር እንሄዳለን። አሁን ከዚህ የሚቀጥለው ቁጥር ምን ሊሆን ይችላል? አሁን 3 እንዳለው አይተናል። ከ3 ቀጥሎ ያለው ሙሉ ቁጥር አሁን 4 ነው። 4ን አሁን ድርሻ 4 ነው ስንል የሚቀጥለው ስቴፓችን ምንድን ነው? 4ን በ2 እናባዛለን። 9 ሲቀነስ 8 1 ነው። አሁን እዚህ ጋር እቺ ቀሪያችን ከአካፋው 2 በማነሷ ትክክለኛ ቀሪ ነች ማለት ነው። አሁን የማካፈል ስራችንን አጠናቀናል። 9 ሲካፈል 2 4 ነው። እቺ መጨረሻ የምናገኛት አንድ ምንድነች? ቀሪ ነች ማለት ነው። አሁን 9 ሲካፈል 2 4 ነው። 4 ጊዜ 2 8 ሆነ። እጅ አንድ ምናገኛት ቀሪ ይሆናል። አሁን ወደ ቅድም ወደ ማብዛቱ አረፍተ ነገር ስንጀምር 9 ማለት ምንድነው? 2 ሲባዛ በ4 ቀሪዋን እንደምራታለን ሲደመር 1 ነው። ስለዚህ ምንድነው? መጀመሪያ ላይ ያየነው ምን ነበረ? ተካፋይ ይሆናል አካፋይ ሲባዛ በድርሻ ነበር። ይህ መቼ ነው? ቀሪ ከሌለ ነው። ቀሪ ካለ ግን ምን ይሆናል? ተካፋይ ይሆናል አካፋይ ሲባዛ በድርሻ
ቀሪ ስላለ ሲደመር ቀሪ እናርግባታለ አሁን ከዚህ ጋር እንዳለው ማለት ዘጠኝ ማለት ተካፋይ ነው ሁለት አካፋይ ነው አራት ድርሻ ነው ስለዚህ ሁለት ጊዜ አራት 8 8 እና 1 ቀሪ በዚህ ሁኔታ ይመጣል ማለት ዘጠኝ ይሆናል ሁለት ጊዜ አራት ሲደመር